ማስታወቂያ አንብቤ ነበር። እሺ እናንተ ናችሁ ለጠፋችሁት? ማን ይላክ? እኔ ነው ለግብር ከፋይ ነኝ። ካልፈለክ ምን ጀፍቀ ማን ነው ንግድ ፍቃድ ይሁንና ማየት ይችላል። ንግድ እንዴ? ንግድ እኔ እኮ የመጣሁት እንዴ? ምን ብለው ነው የሚጠቁሙት? እኔ እኮ ለባድባሩ ባገሩ የተመሰገንኩ ሰው ነበር መሆኑ። ግን ለዚህ ሰፈር አዲስ ነኝ። ዋናው ለስራው አዲስ አለመሆን ነው። መንገዱን ግን በደንብ ታውቀዋለህ። መንገድ ጠፍቶብናል። እኔ ወል ይሄን ሰፈር እናቴ ሆድ ውስጥ ሆኜ የማውቀው ሰፈር ነው። ወዴት መሄድ ፈልጋለህ? ለመሰደድ ነው የመጣሁት። ወዴት? እና ከዚህ ሰፈር ነው መነሻው? ምን ማለት ነው? በር ላይ የጠፋችሁት ለማጓጓት ነው እንዴ? ደንበኛ ነህ እንዴ? ይቅርታ በእናትህ፣ ትንሽ ስራ ስለሚበዛ እኮ ዲፕሬሽን ውስጥ ሆኜ እኮ ነው። አይ ደንበኛ እንኳን አይደለሁም። ስመጣ ገና የመጀመሪያ ነው። አትጨነቅ፣ እኛ ጋር ምንም ጭንቀት የለም። እንዴ አሁን ዲፕሬሽን ውስጥ ነበርኩ አላልከኝም እንዴ? እኮ ብያለሁ እኮ። አሁን ይኸውልህ፣ እንዳንተ አይነት ተስፈኛ ወጣት ሳይ አፈት ብልክ ይወጥ። አይ ተስፈኛ እንኳን አይደለሁኝም። ተስፋ ስለቆረጥኩኝ ነው ለመሰደድ የመጣሁት። መጀመሪያ ሙሉ ምርመራ አረግልሃለሁ፣ ግን የካርድ 500 ብር ትከፍላለህ። ሜዲካል አስረቻለሁ። እንዴ የኔ ምርመራ ደግሞ ሜካኒካል። ምን ማለት ነው እንዴ? እና 500 ብር አልበዛም? ይኸውልህ ሜካኒካል ምርመራ ሌላ ቦታ እንኳን እንዳትጠይቅ፣ እኔ ብቻ ነኝ የኔ ምርመራ የምሰጠው። እቺ ግዴታ ነው? ሜዲካሉ ስላለኝ በሱ ብቻ መሄድ አልችልም? ይኸውልህ እኔ ወንድም፣ ይሄ አየር መንገድ አይደለም ወይም የግል ጀት። መሄድ ትችላለህ ወይስ አትችልም ነው? ጉልበትህ የጠና ነው ወይስ አይደለም ነው? እሱ ነው እንዴ? አይ እሱማ ስፖርተኛ ነበርኩኝ እኮ። እንዴ ሯጭ ነበርክ እንዴ? በጣም ጥሩ በጣም ጥሩ። አይ ሯጭ እንኳን አልነበርኩም። እግር ኳስ ተጫዋቾች በዘው እሱም ጠቃሚ ነገር ነው። አረ ኳስ በደረሰበት እንኳን ድርሻ አላውቅም። በጣም ነው የምፈራው። አንተ ደግሞ የሌለ ነገር ሁሉ ነው የምትፈራው። ለማንኛውም ቴኒስ ነው የምትጫወተው? የሜዳ ነው የጠረጴዛ? እንዴ እኔ ምን አውቄ፣ አንተ ንገረኝ እንጂ እኔ አብሬህ አልተጫወትኩም። አይ ቴኒስ እንኳን ጠረጴዛውን ይሄ እንደዚህ አልተጫወትኩም። ምክንያቱም ጠረጴዛ ክቡር ነው ብዬ ማለት ነው። እና የሜዳውን ነው የተጫወትከው? አይ የሜዳውንም አልተጫወትኩም። እንዴ እና ምንድን ነው የተጫወትከው? ቀልድ ነው እንደያዝ ነው? እኔ ስፖርተኛ ነበርኩ አልኩኝ እንጂ ተጫዋች ነኝ እኮ አላልኩም። እኔ ተጫዋች ወጣኝ። እሺ ምን አይነት ስፖርት ነበር የምትሰራው? የጭንቅላት ምን ያደርጋል፣ እሳት የላስኩኝ ጠበቃ ነበርኩኝ እኮ። እና አሁን ውሃ ጠጥተ ነው እንዲህ የነበስከው? አሁን ወደዛ በልተነስና ተመርመር። እሺ እሺ። ፍሌክስ ወራድስት ፍሌክስ። ገብቶኛል፣ በቃ አትንገረኝ፣ ገብቶኛል። አልነገርኩም እኮ በሉረደው። እንዴ ከዚህ በላይ እንዴት ልውረድ? አንደርግራውንድ ቆፍሬ ልግባ እንዴ? አንደርግራውንድ አልክ? አሁን ከአንተ ኑሮ በታች ሌላ ኑሮ በላት። ሳልፈልግ ትንሽ አሳካኝ። አሁን እስኪ ዱብ ዱብ በልበት። እንደ አንተ ሰውዬ መሬት ጠላት መች እንዴ? እንዴ ቀስ እያልክ ዱብ ዱብ አትልም እንዴ? በርቤሮ እንዳታፈርሰው። ላቁመው፣ ልቤ ልትወጣ ነው። በጣም ደከመኝ። ተቀመጥ በቃ። የእግሩም ጉዳይ እንደ ነገሩ ይዤዋለሁ። እስቲ እጄን ወደ ጎን አድርግ። ቢሮ እኮ ጠባብ ሆነና አልመቻለኝ እንጂ አስተያየትን እንደ አስተያየት እቀበሏል። ግን የት ሀገር ነው የምትወስደኝ? ይኸውልህ የምትፈልገው ሀገራት ብትፈልግ ያደጉት ሀገራት፣ ባትፈልግ ያላደጉት ሀገራት፣ እንዱ ሀሳብን ከቀየርክ እያደጉ ባሉ ሀገራት የፈለክበት ቦታ። አይ እኔ እንኳን ያደጉት ሀገር ቢሆንልኝ እሱን እመርጣለሁ። በቃ ትሄዳለህ፣ ምን ችግር አለ? በቃ ምርመራው አለቀ አሁን? አዎ ረጅም ርቀት ስለሚጠብቅህ እዚሁ ጉልበት እንዳታባክን ብዬ ነው። አልቋል። እሺ መቼ ነው መንገድ የምንጀምረው? ቆይ ሰው ሰብሰብ ይበል። እኔ እናንተ ብቻችንን አንፈራ እንዴ? ደላላም ይፈራል እንዴ? እንዴ ለምን አይፈራም? ደላላ ሰው አይደለም እንዴ? ይኸውልህ በእርግጥ ምን መሰለ፣ እኔ አልፈራም እኮ። አንተ ፈርተህ ግን እንዳታጋባብኝ ፈራ። ፍርሃት የሚጋባል እንዴ? ይገርምሃል፣ ሚስቴ ግን ማን ብትሆን ጥሩ መሰለ እንዴ? እንዳንተ አይነቷ ነፈዝ ነቻ።
አይደለም እንደው አንተ አይነቱን ይዤ ነው መንገድ መሄደው እና እዚህ ነው ምናትረው አንተሱ ቤት ነው ሀገር ነው መቀየር ይፈልከው ሁለቱም ያው አንድ እኮ ነው ሌላ ሀገር ስትሄድ ያው ሌላ ቤት ውስጥ መግባት አይቀርም ለአሁኑ ጨርሰናል ነገ ተመልሰናና አንድ አንድ ጉዳዮች ላይ እንመካከራለን ለምን ዛሬው ነው አንመካከርም እኔ ጊዜ የለኝም ጊዜ የለ እንደዛ ከሆነም ይረፍድባል በእግር ላንተ መንገድ ከጀመርኩ በኋላማ ጊዜ ይኖረኛል የተተረፈረፈ ጊዜ አሁን ደግሞ ነው ያበጥራለሁ ግን ደግሞ ሄጄ ምን ሰራለሁ እሳት ያላሰ ጠበቃ አይደለም እንዴ እንደው ዞር ዞር ብትል እዚህ ሀገር ግጭት ይጣፋል ተው አበሾች ተው አታማሩ እንዴ እጅ ላይ ያለውን ገጸ በረከት አመስግን እንጂ እሺ በቃ አሁን ልሂድ እንዴ የምርመራ ክፍል እንጂ በነጻ ተመርምሮ መሄድ አይና ነጋ አመጣላለሁ አሁን የለኝም ምንም ነገር አላየስኩም አሁን ለጊዜው የዱቤ ፓኬጅ ያለን ወይኔ ዳኒ እሺ ወይስ ይኖራችሁ ልምጣ ሶይ ብሬ ነው አንተ አሁን ገና የሸመጠጥከኝ መንገድ ላይ ማጥለልዘኛለህ እሺ አንተም እኮ አለህ ወይ ብለህ ቃል ጠየከኝም ጉድ ፈላ ካለለ ለምን ታከምክ የለኝም አትልም እንዴ ሶይ ገንዘብን ታመጣለህ ወይስ እንደምቦ ያላፍርጥ? በቃ ላከኝና አመጣለሁ። ዛሬ ደግሞ ምንድነው ስራው ሁሉ ጥሩ? አረ ውይ እኔን ተጎዳህብኝ እንዴ? ቆይ ቪዛ ምራቅ ነው እንዴ? ይቅርታ ማለት እናንተ እንደምኞቻችንን በመልካም ፈገግታ ለመቀበል ስንል ነው ስህተት የሰራሁት። No problem. እኔ እንኳን ካናዳ ነው የምሄድ የምፈልገው። በዚህ እንግሊዘኛ ግን ካናዳ አይከብድም? ወይ ጎረቤት ሀገር ኬንያም ቢሆን እንላክሽ። ኬንያ? ያው እኮ ነው ቢከብድሽ እንኳን ትመለሻለሽ ብዬ ነው ቅርብ ነሽ በዚች በሞያሌ በኩል። አረ እኔ መመለስ አልፈልግም። ለሰርጌ ካልሆነ አንዴ ብቻ እግሬ ንቅል ይበል። እንዴ ለሰርጉስ ቢሆን ምን አስመጣሽ? እሱማ ግድ ነው ሽማግሌው የት ይላካል? ከዚህ እናስልካለ ደ እኛ እያለን ምን ችግር አለው? አይ እሱ እንኳን አይሆንም እንዴ ሁሉም ከደማን ዋሊያ ሊሆን ነው እኔ ምልሽ ዋሊያነቱ ለውጭ ነው ለውስጥ አሃ እኔም ብቻ አላከኝ እንዶም ብትል እኔም ብቻ ወደ አውሮፓ አላከኝ እንዴ ሌሎቹስ እነሱን ወደ ሱቅ ለላካቸው አቤት ምቀኝነት አቤት ምቀኝነት ሜላት እውነት ይሄን ካንቺ አልጠብቅም ሙስና ለኔ ለኔ ሙስና ወሰደው ለመንገዴ እኮ ቅድሚያ ክፍያ ነው በዛውም ፕሮሰሲንግ ፈጠን ታደርግልኛለህ ነው እንዴ? እኔ ደሞ ሌላ ነገር መስሎኝ ክቧል ኩልሽ እኮ እናቴ ጣላትሽ ክቡ ይበል። መቼ ነው ላይቱ? በቅርቡ ይመጣል። አይ መብራት አይል ጨለመሽ እንዴ? ምንድነው የምታወራው? አሁን መብራት የት አለ? ስትያል ነበር እንዴ? መቼ ነው እንልኩት? ግን ስራውን ታቋል? ሴትዮ ልትሰደጂ ነው የመጣሽው? ጸባያሽን አሳምረሽ መሰደድ። ወይኔ ጉዴ በመልክ ነው እንዴ የሚከደው? እኔ እኮ በፍላይት መስሎኝ ግርማ ተረጋግ ያስረው ባህሪ ነው እሷም እዛ ስትሄድ እኮ ተረጋጋለች ተረጋጋ ማን ነው ግርማ ፓይለቱ ነው ወዴት መሄድ ነው የምትፈልጊው ኦ ሜኑ የለውም እንዴ እኔ እኮ ዳርክ ጥያቄ አለኝ አይ በደርቆ ሻደገ ህዝብ ሜኑ አለን ግን የቃል ሜኑ ነው እሺ ከዳርክ ጥያቄ ግን ይሻለኛል ለጊዜው እጃችን ላይ ሆነኛ ሆነኛ የጎረቤት ሀገሮች ነው ያሉት ጎረቤት ሀገራት ጎረቤት ሀገራት ጎረቤት ይቅርታኒ ላስታውሳቸው ግን አልቻልኩም ጎረቤት አለን እንዴ አይ የለንም ማርሰ ላይ አይደል ምንኖረው ሴትዮ አንድ ምክር ብቻ ልምከርሽ ይኸውልሽ አንቺ ምንም ስደቱ ቀርቶብሽ ትምህርት ተማሪ ሄጃለሁ እኮ ምን ሀገሩ ስላልተስማማኝ ተመልሼ ነው የዛሬው ደግሞ ይለጋል እሺ የምርመራ ውጤት አለሽ እንዴ ምን ምርመራው ነው እኔ አም ቬሪፋይን እስቲ ቁጭ በይ እንዴ ተቀመጭና እናውራ እንዴ ተቀምጫለሁ እኮ ረጅም ስለሆንክ ቆሜ መስሎና ውይ ይቅርታ እናቴ ተቀምጠሻለካ አንድ አንድ ምርመራ እንዳረግልሽ እስኪ ተነሽ ተቀመጭ በቃ ተቀመጭ እስኪ እጅሽን ወደ ላይ እስኪ ወደ ጎን እስኪ ድጋሚ ወደ ላይ ወደ ታች በምርመራው አልቋል 500 ብር የምርመራ ትከፍያለሽ እንዴ ቅድም የከፈልኩ ገንዘብስ እንዴ አንቺ ልጅ ሁነት እንጤነኛ አይደለሽም
እንዴ አንቺ ከመጣሽ እንኳን ገንዘብ ሳንቲም ይዘሻል እንዴ? እየቀለድክ ነው። አሁን ጠረጴዛ ላይ አስቀመጥኩት ገንዘብ እየሄደ እንዴ? አኔ ምን አውቃለሁ? ስታይኝ የብርን ባጣባቂ መስልሻለሁ እንዴ? ይኸውልሽ የዘንድሮ ብር አትሌት ነው። ሳታስሪ ለምን ተለቀዋለሽ? ገንዘቤ መልስልኝ። አረ ጉድ ፈላ። አንቺ ሴትዮ አትሰሚም እንዴ? የመስማት አሃ ይኸውልሽ ትንሽ ብር እኮ ብትጨምሪ የጆሮ መረመርሽ ነበር። ብሬን ታመጣለህ ወይስ ፍቅረኛ ይላምጣው? አምጭ። እንዶም ጥሩ አረክሽ። ፍቅረኛሞቹ ስደተኞቹ የሚል ጥሩ ዜና ይወጣል። ይኸውልሽ ያገሪቷን የዜና ጥራት ለመቅረፍ መታረጊውን ጥራት መንግስትም ይደግፋል። ነው? ንቀት ነው? ሄሎ ቤብ። አንቺ ሴትዮ አረ ፈሪ ከ18 አመት በታች አይቻለም። የሆነ ሌባ ሰውዬ ብሬ ወይኔ መንገር ለኔ ሰረቁሽ ትልቅ ሰው ነው? አው እና አሁን አትመጣልኝ እንዴ? እኔ እያለሁ አንድ ፍሬ ልጅ ለምን ታስለፊያለሽ? እኔ እየዛተብኝ ነው ቤብ። አሁን አትመጣልኝ ደግሞ ብታየው ጥቅረቱ ሲያስፈራ እንዴ? እንዴ ሌባው ነው ነኝ ነው መቼም ሌባው መሆን አለበት። እኔ እንኳን ጥቁር አይደለም ጠየም ነኝ። ቸኮሌት አድራሻውን ቆሊ ጠይቀው። አንተ መታወቂያ ይዛል? አይ አላስኩም። ወይኔ አላዘም ቢብ ቆይ ምን ይሻለኛል? እሺ መንጃ ፍቃድ? ያው እሱንም አላስኩም መኪና ስለሌለኝ ቤት ውስጥ አልበም ውስጥ ነው። ቤቴ አልበም ውስጥ ነው ያለው እያለ ነው። እሺ ፓስፖርቱን ጠይቀው። እንዴ ማን እንዳለው ይኖረኛል? ቀጠሮ ላይ ነኝ ወይ ነገር ያን ይምጣ። ቀጠሮ ላይ ነው ቤብ ማይ ማኒ ምሳሌኛል። ስሜታለሽ ወይ እኔ ላናግረው? እናት መጣልኝ ለኔ ያለ ፍቅር እዚህ ድረስ ነው? አረ እንደዚህም አልደረሰ። ዝም በል አንተ ደግሞ ብሬን አምጣ ለብልጻ ሳይያለው። ቆይ እናቴ ተረጋጊ። ለብር ብሎ ሽጉጥ መምዘዝ ባህላችንም አይፈቅድም። ማ እኔ ላንተ ሽጉጥ ሆቶንኩኝ እኮ በዚህ በብርድ ሆት ከመሆን በላይ ምን እንደላለ። አሁን የሻይ ሰዓቴ ነው ቶጭል። ገና እኮ 3 ሰዓት ነው እንዴ? እኮ እኔ የሻይ ሰዓት 3 ሰዓት ነው የሚጀምረው። እሺ የት ነው የምጠጣው? አብሬ እሄዳለሁ። እዚሁ ነው ምንም ሄጃለሁ። በቃ ጠብቃለሁ። ግን ሽታ ያረብሽሽም እዚህ ብቀዳው ትንሽ የጦስኝ ነው። እሺ ለኔ ያቀዳልኝ ስኳር በዛ አርገ በሰጠኝ ይችላል። እንዴ እኔ ላባባሉኝ አልኩት። ለክቼ አንድ ሲኒ ነው ማፈለው። በቃ አንከፍለዋለሁ ምን ይችላል። እንዴ ቆይ ምንሽ ለምን ግን አትሄጂም? እንዴ በገዛ ቢሮ ያፈንሽኝ እኮ። መጀመሪያ አፈንከው ብሬ መልስልኝ። እንዴ እኔ ነኝ ብርን የሚያክል ነገር ማፍ ነው? አላወቅሽኝ አልተዋወቅም። እሺ እንተዋወቃ። እኔ ሜላት እባላለሁ። ማነው አንተስ ጌታዬ? አመሰግናለሁ ለአክብሮትሽ። እኔ ሜላት ማነው ግርማ እባላለሁ። አቶ ግርማ ሀ የህግ አካል ልጥራ። ለብሬን ትመልሳለህ? በህይወቴ እንዲህ አይነት ቀላል ምርጫ ገጥሞኝ አያውቅም። ሀ ጥሪ ይላል። ይኸውላችሁ ምንም ግፍ አያስፈልግም። በሰልፍ አርጉት ተራው ይደርሳችኋል። ግርግር አትፍጠሩ። እንዴ ሁለት አይደለም እንዴ ምን ሰልፍ ነው? ይኸውልሽ ሰላማዊ ሰልፍ ልበልሽ? እዚህ ነው ስርዓት የምትማሩ። እዛም ሰልፍ አለ እንዴ? እንዴ እንዴት የለም? ያደጉት ሀገራት ለሰልፍ ምን ያንሳችኋል? የሰው ቁጥር እሱን ታዩ። እኛ እንምሳለን። ይኸውልሽ አሁን የማይወራ አታሶሪ አርፈሽ ተሰለፍ። አኔ ነኝ ቀድሜ የመጣሁት እንዴ? ሌትስ ፈርስት። አንተ ደግሞ አስቀድማት። ይሄና መልህን ይዘነው ወደ ውጭ ሀገር የምትሄደው በእዝቹ አስቀምጣት እኮ። ምኑ ነው ይሄ ኦልድ ደላላ? ክብሬን የሚነካ ነገር እየተናገረችኝ ነው። ሲኖራ አይደል ደላላዬ? ወይዬ ሜሉዬ ዛሬ ጠራህን ለምንድን ነው? ለምን ይሆናል ጉዞ ልንጀምር ነው እንዴ በዚህ በፀሐይ? ደላላዬንማ ፀሐይ እንዲነካብኝ አልፈልግም። ወይ ደላላዬ ስትይኝ እንደው ልቤን እኮ ቀጥ ነው ብታረጊያት። ምን ማለት ነው? ዛሬ ማን ሄድም? እስኪ ዝበላት ነው
بما يقبل تقلق قاتل يفكر ما انه جربو زنب تكلين عصو من ليس التهو ميرو يفكك تاشامران اره لان تسووش قلنو لي عزا شوت جانا بطان بزو من قرقونا ميتبكن ليش ثاني اسكي رقع سكن نبل انتي انا عندي موسد من قدون تاقو على علاوكم تاري اماك سو كوا ورام زمنو ميلو تي اسوا يلف اللف اتشارل انتي أنت سوي كراسي لا يرد. إيه زي من مايغري. أهون كاكي مي بلاي نو دللا لو. كدا تالي عند بيت. دومي دنا راسا كنا نجزيستا. تكالي دللا ني دللا لو. بيت سوو كين تسنا بتشي كوني متاوت. من شجرا لو. تالي عند دوم يكررت نم تسنا بيت. ما نم منم يكررين يلم. أمت ملوس تسنا بيت نكرم كوت. ندي النار قد هادية. من الشلال. اندني اندني مشالو ما منغد بنجمرنو ارا انت سويه تو تو اتكراكرين بسرايل تكبالو استي زنبل دلالو ينطن چنانقبين اوف افي قرت يبللش ايه كو انغبغبين اندي يا سراونو طرت اكو كاله مردات دو ايهو مبرات متطاون بقى متى نيد انت سويه بلجنه شرشر وسلو ياقوم اندي انغبغبه اكو دلالو ييكو قلدا يتقب بتالي ياتشي يا بالفون برين استوسكت ياتون انا استوسكت اني كوانچين كايو ودي اندو ميموريين ما تتشالو غود فلا تاريا منغرو اندي تتمرن ايه منغرو نما اندي تراسوان ارساوما اندارساوت انصور يوال انغدي مراقاچون واطارغاچو تايوتالاچو مواطعشن ما يتقرال الذي يجازكو منشين اشي نديتنو غزو قنجو نبر عدكامينو غناسان جمرو من ناقر اي كبد اندي يا من ما جمرنو جرساتشو تنجي من قراتشو اندي من مالتنو براوز اشي براو سيكر انديت عند بحر انكون انشاغر اني باللني اقم هاغراتو لمدارس موكر يالو براوم لاراچوت اندوال تاكلوبت نو مسلني علاقم طقطق على دنو نو امازون بلوت اسوم مين يشجر هيدلم وهاو ميه بحرو ميالاچوت اندونه سو ياغنيون وها يراسو ايمسلوم يمنغست نو ميمسلوها تراچو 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 قزق اسونم وها لمافيراچو تايقو بقى هيونو اندي اولو بريس او غنزباچنس اسوما اوروبا هيدكو اندو بتچينينت انداي سماو تاتاي بيم